በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በደግ ልቡ በፍቅሩ የሚያኖራችሁ የሚያወልድ የሚያሳድራችሁ ስትወጡ ስትገቡ የልዑል ቸርነት የሚጠብቃችሁ መስቀል ላይ በተከፈለው ሥራ ዕዳ ምክንያት የተከፈለለት ህዝብ የሆናችሁ ኢየሱስ ክርስቶስ ብሩኩ ጌታችን አምላካችን በደሙ ይቀደሳችሁ እግዚአብሔር ልጆች ሁላችሁ ደምን ቆያችሁ ሁሉን የሚችል አምላክ ጌታ መድኃኒትና አብርሃም ኢየሱስ ክርስቶስ ከሰማያዊ አባቱ ካብና ከያው መንፈሱ ጋር ተመሰገነ የተወደደ ይሁን የትንሣኤው ብርሃን በላችሁ ላይ ይብራ። እግዚአብሔር ልጆች ዛሬ መንፈስ ቅዱስ ሊናገረን ሊመክረን የሚወደውን ርዕስ ከመናገሬ በፊት ወደ ግሪክ ሀገር ሰኔ 14 ጀምሮ ለ9 ቀናት ጉብኝታለን። መንፈሳዊ ጉዞ እናደርጋለን። አብራችሁን ምትጓዙ ብታስቡበት ጥሩ ጉብኝት ነው። ቅዱሳን መካናትን እናያለን። የሐዋርያ ጳውሎስን፣ የሐዋርያ ዮሐንስን የአገልግሎት ስፍራዎች፣ ገዳማት፣ ደሴተ ፍጥሞ፣ ዮሐንስ ብራይ ራዩን የተመለከተበትን ቦታ ሌሎችንም ቅዱሳን ቦታዎች ሳይተን ተዋውቀን ተማምረን ተባርከን ረፍት አድርገን የምንመጣበት ጉዞ ነው። አስቡበት። እናንተን ቤተሰቦቻችሁን መላክ የምትፈልጉ በ0911413 ስልኬ ዋትሳፕ፣ ቴሌግራም፣ ቫይበር ላይ አሳውቁኝ። ምልክትንም ለመልካም ከኔ ጋር አድርግ፣ የሚጠሉኝም ይዩ ይፈሩ። የዳዊት ጸሎት በመዝሙር መጽሐፍ ላይ 85 በቅንፍ 86 ቁጥር 17 ላይ የተጻፈ ቃል ነው። እንግዲህ እግዚአብሔር ልጆቹን ያከበራቸውን የታመኑበትን ከሱ ጋር ለፍቅሩ ሲሉ መከራን የተቀበሉ በሕይወት ሰልፍ ውስጥ እሱን አለቅም ብለው የታገሉ ብዙ አውሎና ነፋስ ውስጥ አልፎ የመጡ በላያቸው ማዕበልና ሞገድ ያለፈ ክርስቲያኖች ትልልቅ በረከቶች አሏቸው። ከነዚህም ውስጥ አንዱ እግዚአብሔር እነሱ ልዩ ምልክት አድርጎ በምድር ላይ ማስቀመጡ ነው። እግዚአብሔር የታዳጊነት፣ የቃል አክባሪነት፣ የጠባቂነት፣ የብቸኞች አምላክ መሆኑን ካሳየባቸው ሰዎች አንዱ ያዕቆብ ልጅ ዮሴፍ ነው። ብዙ ሰዎች ጠላቶች ሆነው ተነስተውበት ነበር። የአባቱ ልጆች 11ዱ እንደገና ደግሞ ግብጽ ሀገር ሲሄድ የግብጻዊቷ ጴጥፋራና ዘመዶች ቤተሰቦች፣ እነዚህ ሁሉ ተባብረው ጴጥፋራም ተጨምሮ ይህንን ምስኪን የሰው ሀገር ሰው ለማሳሰርና ለማንገላታት ወይኒ ለመጣል ሳይራሩ በጭካኔ ሰርተውበታል። ወንድሞቹ ጉድጓድ ጥለውት በኋላ ለእስማኤላውያን ሸጠውታል። ጴጥፋራም ቤቴን አገለገለ ንብረቴን እንዲባረክ አደረገ ብሎ ሳይቆጥር በጎነቱን ብድራቱን ወይኒ ቤት ወርውሮታል። እግዚአብሔር ግን ዮሴፍን የታዳጊነቱ፣ የባራኪነቱ፣ የምስክርነቱ፣ የብቸኞች አምላክ፣ የረዳይ ምንድዋን፣ የምንድ የሐዘንተኞች አምላክ መሆኑን ለማሳየት ምልክት አድርጎ በግብፅ ሀገር ከእስር ቤት ጸጉሩን አስላጭቶ የፈርዖን ልዑላን የሚለብሱትን ልብስ ለብሶ ሕልም የሚተረጉምና ግብፅን የሚመራ ሁለተኛ ሰው እንዲሆን አድርጎ ምልክት አድርጎ አስቀመጠው። ዮሴፍን የተመለከተ ሁሉ እግዚአብሔርን ያከብራል። የእግዚአብሔር ክብር በዮሴፍ ትከሻ በዮሴፍ ኑሮ ላይ ታይቶ አልፏል። ዮሴፍ ምልክት ሆኖ የተቀመጠው እግዚአብሔርን ታላቅነት፣ የባይተዋሮች አምላክ፣ የተጠቁ ሰዎች አምላክ እንደሆነ ለማሳየት ነው። ዛሬም ሰው ሀገር ያላችሁ ባይተዋሮች፣ ሰው የሚፈርድባችሁ፣ ሰው የሚገላምጣችሁ፣ ዋጋ ብድራታችሁ የሚከለክላችሁ፣ አንዳንዶቻችሁንም ወይን ያስገብቶ ያሳቅቃችሁ፣ ያስጨንቃችሁ፣ አንዳንዶቻችሁንም የገዛናት የእናት የአባት ልጆቻችሁ ያስጨንቋችሁን እግዚአብሔር ቀን ጠብቆ
የታዳጊነቱ የጉብኝቱ ምልክት አድርጎ እንደሚያስቀምጣችሁ ምንም ጥርጥር የለውም። ያ ዮሴፍ አምላክ ዛሬም ከምትወዱት ከእናንተ ጋር ነው። እግዚአብሔር ሁላችሁንም ምልክት ያድርጋችሁ፣ በጎ ምልክት ያድርጋችሁ። አባት ዳዊት ምልክትን ለመልካም ከኔ ጋር አድርግ ይላል። መጥፎ ምልክቶች፣ የእግዚአብሔር ቁጣ መገለጫዎች፣ እንዲሁ ፍሬ የሌላቸው በለሶች አሉ በዓለም ላይ። ግን እናንተ ለመልካም የሆነ ምልክት ያድርጋችሁ። ምንድን ነው የመልካም ምልክት? የመጀመሪያው የበረከት ምልክት ነው። ሰው ከአፈር ከትቢያ ተነስቶ እግዚአብሔር ረድቶ ተባርኮ ብዙ ልጆች ወልዶ ቤቱ ሰፍቶ ትውልዱ በስቶ አንቱ ተብሎ ሸምግሎ ከብሮ ተድሮ በእልልታ በምስጋና ቆሞ ተድሮ በክብር መኖር የእግዚአብሔር የበረከት ምልክት መሆን። እግዚአብሔር ለዚህ ያብቃችሁ፣ ምልክት ያድርጋችሁ። እቺ ማናት ስትባይ እግዚአብሔር የረዳት የባረካት ናት ለመባል ያብቃሽ። እሱም ማን ነው ሲባል እሱ የረዳው በመከራ ቀን የደረሰለት የጎበኘው ነው ለመባል ወንድሜ ያብቃ። መልካም ምልክት ይሄ ነው። ሰዎች ኑሮህን እያዩ፣ ሰዎች ኑሮሽን ህይወትሽን እያዩ እግዚአብሔር ታላቅ ነው እንዲሉ እንዲያመሰግኑ ያደርጋችሁ። አንደኛው ትልቁ ምልክት የበረከት ምልክት ነው። በእውነት ነው። ሰው ቤት ኖራችሁ የሰው እጅ አይታችሁ በኋላ እንደገና ህይወታችሁ ተቀይሮ ለሰው የምትትርፉ ለሰው እንጀራ የምትሰፍሩ እንደ ዮሴፍ ለገዛ ወንድሞቻችሁ ለናቋችሁ ሰዎች ምግብ የምትሰጡ ያደርጋችሁ። መልካም ምልክት መሆን ይሄ ነው። ወደቁ፣ ተሰበሩ፣ ተቀበሩ እያሉ እልል ያሉ ሰዎች ከእጃችሁ የሚቀበሉ ያደርጋችሁ። የሚጠሉኝ አይተው ይፈሩ የሚለው ዳዊት ለዚህ ነው። የሚጠሉኝ ሊገሉኝ ባይችሉ ግን ሞቴን የሚመኙ ሊገሉህ ባይችሉም ሞትን የሚመኙ እህቴ መሞትሽን የሚመኙ ጠላቶች ይኖሩሻል። ሊገሉሽ እንኳን ባይችሉ ህግ ቢፈሩ እግዚአብሔር እነዚህን ሰዎች የሚያሳፍራቸው መልካም እያደረገ ነው። ላንቺ በመልካም ምልክት እያስቀመጠ ነው። ትሞታለህ ስትባል በህይወት እየኖርክ እየወለድክ እየበዛ በምድሩ ላይ እየሰፋ ለበረከት እየሆንክ እጅ የሚሰጠው ሞልቶ ለብዙዎቹ ጥጋብ ምክንያት ስትሆን ይሄ የእግዚአብሔር የበረከት ምልክት መሆን ነው። ሁለተኛው ምልክት የምህረት ምልክት ነው። ብዙ ኃጢአት ሰርታ ብዙ በደል ሰርታ በእግሩ ስር የወደቀችው ያችን ባለሽቷን ሴት አስቧት። እግዚአብሔር የምህረት ምልክት አድርጎ ነው ያስቀመጣት። ሽቷን መስበሯ እምባን አውሳ ፍሳ የጌታ ነገር ማጠቧ በፀጉሯ ማበሷ ከጌታ የተደረገላት ሴት እንደሆነች ማሳያ ነው። ክርስቶስን ከልቧ ስለወደደችው ኢየሱስ ክርስቶስ ብርሃን በልቧ ስላለፈ ነው። እሱም ብዙ ኃጢአቷን ይቅር ስላላት እግሩ ስር ወድቃ የጌታችን የኢየሱስ ክርስቶስ የምህረት ምልክት ሆናለች። ማንም ወንበድ የሆነና እሷን ሲመለከት እግዚአብሔር አይምረኝም ሊል አይችልም። እግዚአብሔር ልጆች እናንተ ነው የምህረት ምልክት ያደርጋችሁ። ብዙ በደላችሁን አያታችሁን ይቅር ብሎ በደሙ አጥቦላችሁ ለንስሐ አብቅቷችሁ ተናዛችሁ በደላችሁን በክርስቶስ ደም ኃጢአታችሁን ታጥባችሁ እፎይ ለማለት ያብቃችሁ። እግዚአብሔር ማረው፣ እግዚአብሔር ማራት። ፍርድ ይገባት ነበር። ተቀሰፈች ብለን ነበር። መከራ መጣበት ብለን ነበር። እግዚአብሔር እንዴት አድርጎ አሰበው? እንዴት ይቅር አለው? አይ እግዚአብሔር፣ አይ ቸርነቱ፣ አይ ትዕግስቱ እየተባለ እግዚአብሔር የሚመሰገንበት ሰው ያድርጋችሁ። የምህረት ምልክት ያድርጋችሁ። እግዚአብሔር እሱን ይቅር ብሏል እኔንም ይቅር ይለኛል የሚሉ ሰዎች እንዲፈጠሩ እናንተን አይተው የምህረት ተስፋቸው እንዲለመልም የተስፋ ቀጤማቸው በውስጣቸው እንዲለመልም ያብቃቸው እግዚአብሔር። አካን የተባለ በኢያሱ መጽሐፍ ምዕራፍ 7 ላይ የተጻፈ አንድ ሰው አለ። የኢያሪኮን እርም እንዳትነኩ፣ ኢያሪኮ ስትገቡ፣ ከተማይቱ ስትገቡ ወርቋን፣ ካባዋን፣ ከብቶቿን እንዳትነኩ፣ ያለውን ሁሉ አጥፉ ብሏቸው ሳለ እግዚአብሔር ወርቁንና ካባውን ሳስቶ ደብቆ እግዚአብሔር ያዘውን ትእዛዝ ደብቆ ለእስራኤል ውድቀትና መመታት ምክንያት ሆነ ማለት ነው። እግዚአብሔር ምንድን ነው ለምን ተውከኝ ሲል አይ የለም እናንተ መካከል እርም የወሰደ ሰው አለ
ብሎ ሲመረመር እጣ ሲወጣ እጣው አካን ላይ ወጣ። አካን ህዝብ ሁሉ ማምጥቶ ድንጋይ ላይ ለጫነበት ይላል። የአካን መቃብር ብዙ ድንጋዮች ወደቁበት የተከመሩበት መቃብር ነበር። ህዝብን ያጠፋ ጨካኝ ተብሎ የቁጣና የመቅሰፍት ምልክት ሆነ። እግዚአብሔር እናንተን የምሕረት ምልክት ያድርጋችሁ። በርግጥም ሰው እግዚአብሔር ይምራል ብሎ እንዲያምን ያርግ አርጎ እናንተን ይማር ይቀርባል። በደላችን ተገልጦም ይሆናል ተሰውሮም ይሆናል። ሰው የሚያቀውን በደል ይኖርብናል፣ ደግሞ ሰው የማያቀውን ይደብቀንም ይኖራል። እግዚአብሔር ግን ሁለቱን የሚቀርብ ብሎ የምሕረት ምልክት ያርጋችሁ። ዳዊት ምልክትን ለመልካም ከኔ ጋር ያድርግ አድርግ ብሎ የለመነው ይሄንን ነው። ሌላው መልካም ምልክት ደስተኝነት ነው። ትልቁ የደስተኝነት ምልክት የሆነችው አዲስ ኪዳን የጌታችን እናት የኛ እመቤት እመቤታችን ቅድስት ድንግል ማርያም ናት። ሉቃስ ወንጌል ምዕራፍ 1:46 ላይ በተራራማው ሀገር በኤፍሬም በዘካርያስ ቤት ሆና የጸለየችውን ጸሎት ስናጠና ስናነብ የእመቤታችንን የደስተኝነት ምልክት እንመለከታለን። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ ምክንያቱም እነሆ የባሪያይቱን መዋረድ ተመልክቷልና። እመቤታችን ራሷን ባሪያ አርጋ አገልጋይ አርጋ ዝቅ አርጋ ጌታ እንዳስተማረን ማንም የሁሉ ጌታ ሊሆን ቢወድ ባሪያ ይሆን እግር ይጠብ ያለውን የመንፈስ ቅዱስ ሥራ በመንፈስ ቅዱስ ተበረታ ዝቅ ብላ ስታገለግል ጌታ ኢየሱስ ክርስቶስ መልአኩን ልኮ እናቱ እንድትሆን እግዚአብሔር አብ መልአኩን ልኮ ልጁን እንድትወልድ መወሰኑን ከነገራት በኋላ በእግዚአብሔር ውሳኔ በእግዚአብሔር ጉብኝት መደሰቷን በአደባባይ በጸሎት ገልጣለች። ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች አለች። ደስታ መከራ የለበትም አይደለም፣ ስደት የለበትም አይደለም፣ ሰይፍ የለበትም አይደለም። ምቹ ድንግል ምዕራፍ 2 ላይ ደግሞ በሌላ ምዕራፍ ላይ ቁጥር 40 ቁጥር 35 ላይ በነፍሷ ደግሞ መከራ ሰይፍ እንደሚያልፍ ይነግራታል። በነፍሷም ሰይፍ እያለፈ መከራም እያለፈ ስደትም እያለፈ ሐዘንም እያለፈ በውስጧ ግን ጌታዋን ታከብራለች። መንፈሷም በአምላኳ ደስ ይላታል። የጌታ እናት በመሆኗ የእግዚአብሔር አብ ባሪያ በመሆኗ የምትደሰት ነበረች። እንግዲህ ይሄ የደስታ ምልክት መሆን ነው። ሐሴት ማድረግ ሁልጊዜ እግዚአብሔር አለልኝ ማለት ከኔ ጋር ነው ማለት፣ በቁልቁለቱም በተራራውም መንገድ ከኔ ጋር ነው ማለት፣ በምድረ በዳውም በለምለሙም መስክ ከኔ ጋር ነው ማለት፣ ባሳደድንም ጊዜ ባረፍንም ጊዜ እግዚአብሔር ከኔ ጋር ነው ማለት፣ በሞላም ጊዜ በጎደልም ጊዜ ጌታ ከኔ ጋር ነው ማለት፣ ይሄ ትልቁ የእምነት ብርታት ነው። ደስተኛ ሆኖ መኖር ሐዋርያ ጳውሎስ ይህ ደስታ አይምሮን ሁሉ የሚያልፍ ነው ይላል። ከአይምሮ መታሰብ በላይ አይምሮ ሊያስበው ከሚችለው በላይ ከአይምሮ አሰራር በላይ የሆነ ደስታ ነው። የክርስቶስ ኢየሱስ ሰላም ልባችንን፣ መንፈሳችንን፣ ሁለንተናችንን የሚቀድስ ሰላም ነው፣ የሚያልፍ ሰላም ነው። ይህንን የሰላም ምልክት ሲሰጣ ሲያረጋችሁ እግዚአብሔር ሁሌ ደስተኞች ትሆናላችሁ። ኑሮ ቢሞላም ባይሞላም ከብቶች በጋጣ ቢኖሩም ባይኖሩም ወይኑም ፍሬ ቢያፈራ ባያፈራ የእርሻውም ስራ ፍሬ ቢጎድለው ቢበዛለትም ሁልጊዜ ደስተኞች ትሆናላችሁ። እንደ ዕንባቆም እኔ ግን በእግዚአብሔር ደስ ይለኛል ትላላችሁ። በመድኃኒቴም አምላክ ሐሴት አደርጋለሁ ትላላችሁ። እግዚአብሔር ልጆች ይሄ የደስተኝነት ምልክት ሲያደርጋችሁ እግዚአብሔር የደስታ አምላክ መሆኑን ሲያሳያችሁ ነው። አንድ መከራ የሚበዛበት አገልጋይ ነበርና ሁልጊዜ መከራ ሲበዛበት ጥልቅ የሆነ እንቅልፍ ውስጥ ይተኛል። እንቅልፍ ይወስደዋል። ብዙ ጊዜ መከራ ሲመጣ ሰው እንቅልፍ ያጣል፣ አልጋው ላይ ይገለበጣል፣ ሲያለቅስ ያድራል። እንባውም አንሶላውን በእንባው ሲያርስ ያድራል። ሰው እሱ ግን በተቃራኒ ነው፣ ይተኛል። እሳት የነደደ ባጠገቡ ይተኛል። እንቅልፍ የሚወስደው መከራ ሲመጣ ነው። እና ይህን አገልጋይ ህይወቱን ስመረምረው ሳየው ስመለከተው እግዚአብሔር ላይ በጣም ከፍተኛ እምነት አለው። በእግዚአብሔር ላይ መተማመንና መደገፍ አለው። ራሱ እንደሚጠብቅ አይሰማውም። እና በጦርነት ውስጥ ሰላም የሚሰማው ሰው ነው። አንድ ችግር ተፈጥሮ
በቃ ተስፋ ቆርጧል ብላችሁ ስታስቡ ይስቅ ነው የምታገኙት። ነው ሌላ ደግሞ ጓደኛችን አለ ይገርመዋል፣ መርካቶ የሚሰራ ጓደኛችን። አንተ ሰው ትገርመኛለህ፣ ይሄ ሁሉ ሰዓት የነደደብህ ትስቃለህ ይለዋል። እሱ ግን ሳቅ ነው የእውነት ነው የሚስቅ። እንደዚህ አይነት ሰላም እግዚአብሔር ካልሰጠ እንዴት ይሆናል? ሰው እኮ ሰላም ከማጣቱና ከመጨነቁ የተነሳ የራሱ ፈጣሪና ጠባቂ እንደሆነ አድርጎ ነው የሚያስበው። የሚያምኑ ሰዎች ግን በተቃራኒው እግዚአብሔርን ተስፋ ያደርጋሉ። ሰላማቸውን ማንም አይወስድባቸው። ምንም ነገር ከልኮ እንደማያልፍ ያውቃሉ። የሽሮ ድንፋታ ከድስት አያልፍም ይባል። የትኛውም ጠላት የሚያስነሳው ነገር አምናችሁ ከተጋፈጣችሁት ከድስቱ አያልፍም። ይህንን የተረዳ ሰው ስለሆነ ተረጋግቶ ይኖራል። እንደዚህ አይነቶቹ ሰዎች አድርጋችሁ ውስጣችሁን ሰው እየተመለከተ በእውነትም እነዚህ ደስተኞች ሰዎች ናቸው፣ እግዚአብሔር ከነሱ ጋር ነው ለመባል ያብቃችሁ። የሰላም ምልክት ያደርጋችሁ መንፈስ ቅዱስ በሕይወቷ የሚሰራ የክርስቶስ ሰላም በልቧ ያለፈች ሴት ናት ለመባል ያብቃሽ። ልዩ ምልክት፣ ለመልካም የሆነ ምልክት ባለቤቶች አድርጋችሁ። አባት ዳዊት የጸለየውም የለመነውም ይህንን መሆን ነው። እናንተም ይህን እንድትሆኑ እኔም ይህን እንደሆን ጸሎት የለመናይ ነው። መንፈስ ቅዱስ ይባርካችሁ፣ ምልክት ያርጋችሁ፣ ልዩ የመልካም ምልክት ያርጋችሁ፣ በክፉ ይጠብቃችሁ። እግዚአብሔር ቸርነት፣ የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። የክርስቶስ ብርሃን ቤታችሁን ይሙላ። ቄስ አሸናፊ ገብረማርያም ነኝ። ሰላም።